ኦኬ ኔክስት ከዚህ በኋላ የምናያቸው እንግዲህ ኮርፖሬት ፋይናንስ ኦር ፋይናንሻል ኢንስቲትዩሽን ፋይናንሻል ማኔጅመንት 1 and 2 እና ፋይናንሻል ኢንስቲትዩሽን የሚነካኩ ጥያቄዎች ናቸው ማለት ነው። Question number 44, a financial management decision that deal with the mix of debt and equity financing of the needs of the firm is ምን ይባላል? mix of debt and equity በአንድ ድርጅት ውስጥ በዴት ፋይናንስ ልናደርግ እንችላለን፣ በኢኩዊቲ ፋይናንስ ልናደርግ እንችላለን። የነዚህ ኮምቢኔሽን ሚክስ ኦፍ ዴት ኤንድ ኢኩዊቲ እንለዋለን። ስለዚህ ፋይናንሻል ማኔጅመንት እዚህ ላይ ውሳኔ መወሰን አለበት። ይህ ውሳኔው ምን ይባላል? ውሳኔው ምን ይባላል? ካፒታል ስትራክቸር ዲሲሽን ይባላል ማለት ነው። ካፒታል ስትራክቸር ፊርሙን በምንድነው ኦርጋናይዝ ያደረገው? በዴት ፋይናንሲንግ ነው? በኢኩዊቲ ፋይናንሲንግ ነው? 40-60 ነው? 70-30 ነው? ስለዚህ the mix of debt and equity which is known as capital structure decision ይባላል ማለት ነው። next which one of the following conservative measurement of the firm's short term solvency ነው። ስለዚህ ከተሰጡን ሬሺዮዎች መካከል የፊርሙን ሾርት ተርም ሶልቨንሲውን ኮንዘርቫቲቭሊ ሜጀር የሚያደርግልን የትኛው ነው? ስለዚህ መልሳችን ምን ይሆናል ማለት ነው? በጣም ኮንዘርቫቲቭ ሆኖ የፊርሙን ሾርት ተርም ሶልቨንሲውን ወይም ሊኩዊዲቲውን ሜጀር የሚያደርግልን ማን ነው? ሊኩዊዲቲ ሬሽዮ ማለት ሊኩዊዲቲ ሬሽዮ ምክንያቱም ሊኩዊዲቲ ሬሽዮ is more conservative than the current ratio because it excluded inventory and other current assets which are generally more difficult to turn into cash ማለት በቀላሉ ወደ ካሽ የማይቀየሩ አሴቶችን እና ኢንቨንተሪን በማስወጣት ነው የፊርሙን ሊኩዊዲቲ ቴስት የምናደርገው። ስለዚህ it is more conservative measurements of the firm's short-term solvency ማለት ነው። Okay, next based on the following data answer the question from 46 to 49 below። ስለዚህ የካምፓኒው ዳታ ሪፖርት ተደርጎልናል ለ2022 ኔት ፕሮፊት ማርጂን 10% ነው፣ ቶታል አሴት ተርኖቨር 4 ነው፣ ቶታል ዴት ሬሽዮ 60% ነው፣ ክሬዲት ሴሉ 2,920,000 ነው፣ አቨሬጅ አካውንት ሪሲቨብል 160,000 ነው፣ ኮስት ኦፍ ጉድ ሶልድ ሬትስ 40% ነው፣ and days sale inventory ወይም ደግሞ average age of inventory የምንለው 15 days ተሰጥቶናል። then question 46 የተጠየቀው ምንድነው? what is return on asset? then return on asset ማለት 1 ብር of investment ምን ያክል net income generated ያደርጋል የተጠየቀው። ስለዚህ return on asset ለማግኘት net income divided by total asset ማድረግ እንችላለን ወይም ደግሞ net profit marginን በቶታል አሴት ተርኖቨር ብናባዛው return on asset እናገኛለን ማለት። ስለዚህ return on asset ማለት net income divided by total asset። በዚህ ጥያቄ net incomeን መፈለግ እንችላለን፣ ማግኘት እንችላለን። ቀጣይ ጥያቄ ላይ ያሳያችኋለሁ እንዴት እንደምናገኝ። total assetንም ማግኘት እንችላለን ፈልገን፣ እሱንም ቀጣይ ስላይድ ላይ ያሳያችኋለሁ። ነገር ግን return on assetን በቀላሉ ማግኘት እንችላለን። net profit marginናችንን በቶታል አሴት ተርኖቨር ስናባዛው 0.1 net profit marginናችን ነው። ቶታል አሴት ተርኖቨራችን 4 ነው። ስለዚህ ሪተርን ኦን አሴታችን ስንት ይሆናል ማለት ነው? 40% ይሆናል። 1 ብር ኦፍ ኢንቨስትመንት ኦን ቶታል አሴት የ40 ሳንቲም ኔት ኢንካም ጀነሬትድ ያደርጋል ማለት። ስለዚህ መልሳችን ቢ ይሆናል ማለት ነው። ኦኬ ኔክስት ተመሳሳይ ዳታ ነው which የተጠየቀው ግን ምንድነው? what is return on equity ነው። return on equity ነው የተጠየቀው ደግሞ return on equity። so return on equity ደግሞ 1 ብር ኦፍ ኢንቨስትመንት ኦን ኢኩዊቲ ምን ያክል አማውንት ኦፍ ኔት ኢንካም ጀነሬትድ ያደርጋል ነው ሪተርን ኦን ኢኩዊቲ ስንል። ስለዚህ ኔት ኢንካም ዲቫይድድ ባይ ቶታል ኢኩዊቲ ነው የሚሆነው ማለት። ስለዚህ አሁን ምን ማድረግ አለብን? ኔት ኢንካም መፈለግ አለብን፣ ቶታል ኢኩዊቲን ቶታል አሴትን መፈለግ መቻል አለብን ማለት ነው in order to answer this question ማለት። ስለዚህ ምን እናደርጋለን? ሪተርን ኦን ኢኩዊቲ ማለት ምን ማለት ነው? ሪተርን ኦን ኢኩዊቲ ማለት ኔት ኢንካም ዲቫይድድ ባይ ቶታል አሴት ማለት ነው። ኦኬ አሴት ተርኖቨርስ ማለት ተሰጥቶናል አሴት ተርኖቨር 4 ነገር ግን አሴት ተርኖቨር ማለት ሴል ዲቫይድድ ባይ ቶታል አሴት ማለት። ስለዚህ ይሄንን የአሴት ተርኖቨር ፎርሙላን በመጠቀም የአሴት ቫልዩአችንን ማግኘት እንችላለን። ስለዚህ አሴት ተርኖቨራችን 4 ነው፣ ቶታል ሴላችን 2,920,000 ነው፣ ቶታል አሴት ዲቫይድድ ነው። ስለዚህ ክሪስ ክሮስ አድርገን ቶታል አሴትን ምን እናገኛለን? ሴሉ ሲካፈል ለአሴት ተርኖቨሩ። ስለዚህ 730,000 ይሆናል ማለት ቶታል አሴታችን። ኦኬ ቶታል አሴትን አሁን አግኝተናል።
and ኔት ኢንካም እንፈልግ ኔት ኢንካም ደግሞ ለማግኘት የኔት ፕሮፊት ማርጂንን ፎርሙላ ነው የምንጠቀመው ኔት ፕሮፊት ማርጂን ስንት ነው 10% ተሰጥቷል ነገር ግን ኔት ፕሮፊት ማርጂን ምን ማለት ነው ኔት ኢንካም ዲቫይድድ ባይ ቶታል አሴት ማለት ነው ኔት ፕሮፊት ማርጂን ማለት ኔት ፕሮፊት ማርጂን ማለት ኔት ኢንካም ዲቫይድድ ባይ ቶታል አሴት 1 ብር ኢንክሪዝ ኦን ኤ ሴል ኔት ኢንካም ላይ ምን ያክል ኢፌክት ያመጣል የሚለውን ነው የሚነግረን ማለት ስለዚህ ኔት ፕሮፊት ማርጂንን ፎርሙላ በመጠቀም ኔት ኢንካም ዲቫይድድ ባይ ቶታል ሴል ኔት ፕሮፊት ማርጂንን የሚሰጠን ስለሆነ ክሪስ ክሮስ ስናደርግ ኔት ኢንካም ኢዝ ኢኳልስ ቱ ኔት ፕሮፊት ማርጂን ዲቫይድድ ባይ ክሬዲት ሴል ስናደርግ ኔት ኢንካም ኢዝ ኢኳልስ ቱ 292,000 እናገኛለን ማለት ስለዚህ አሁን ቶታል አሴት አግኝተናል ቶታል ኔት ኢንካማችንን አግኝተናል አሁን ደግሞ ቶታል ኢኩዊቲ ነው የምንፈልገው ቶታል ኢኩዊቲ ለመፈለግ ደግሞ የዴፕት ሬሽዮ ነው የምንጠቀመው ሶ ዴፕት ሬሽዮ ማለት ደግሞ ቶታል ዴፕት ዲቫይድድ ባይ ቶታል አሴት ስለዚህ ቶታል ዴፕት ተሰጥቶናል 60% ተሰጥቶናል ስለዚህ 60% ቶታል ዴፕትን አናውቅም ቶታል አሴትን ግን አግኝተናል ይሄው 730,000 አግኝተናል ስለዚህ ቶታል ዴፕትን ለማወቅ ዴፕት ሬሽዮ ዲቫይድድ ባይ መልቲፕላይድ ባይ ቶታል አሴት ስናደርግ ቶታል ዴፕት 438,000 ይሆናል ስለዚህ አሁን ቶታል አሴትን አውቀናል ቶታል ሊያቢሊቲን አውቀናል ቶታል ኢኩዊቲን ማወቅ እንችላለን ማለት ስለዚህ ቶታል ኢኩዊቲ ደግሞ ማለት ቶታል አሴት ማይነስ ቶታል ሊያቢሊቲ ማለት ነው ስለዚህ 730,000 ሲቀነስ 438,000 ስናደርግ አጌን ኢኩዊቲያችንም ስንት ይሆናል 292,000 ከኔት ኢንካማችን ጋር እኩል ሆኗል ማለት ስለዚህ ሪተርን ኦን ኢኩዊቲ ማለት ኔት ኢንካም ዲቫይድድ ባይ ኢኩዊቲ አይደል ስለዚህ 292,000 ሲካፈል 292 ስናደርግ 1 ወይም 100% ይሆናል ማለት ስለዚህ ሪተርን ኦን ኢኩዊቲው 1 ብር ኢንቨስትመንት ኦን ኢኩዊቲ 1 ብር ኔት ኢንካም ጀነሬት ያደርጋል ማለት ነው ስለዚህ መልሳችን ኤ ይሆናል ማለት ኦኬ ኔክስት what is the average collection period of a credit sale ስለዚህ average collection period ነው ደግሞ የተጠየቀው በክሬዲት የሸጥነው ለመሰብሰብ ምን ያክል ቀን ይወስድብናል on average የተጠየቀው ስለዚህ average collection period ፎርሙላ ማስታወስ አለብን ማለት ነው ስለዚህ average collection period ስንል ፎርሙላችን ምንድነው account receivable divided by sale multiplied by 365 ማድረግ እንችላለን average collection period ለማግኘት ማለት ነው ስለዚህ average account receivable ተሰጥቶናል ሴልን እናውቃለን 365 annual day አለ ስለዚህ 160,000 ሲካፈል ለ2,920,000 ካካፈልን በኋላ ነው እናባዛው ይሄንን ካካፈልን በኋላ ለ365 እናባዛው 20 days እናገኛለን ማለት ስለዚህ average collection period of credit saleአችን 20 day ይሆናል ማለት መልሳችን C ይሆናል ማለት Okay, next average what is the average inventory for year 2020 ነው የተጠየቀው አማካኝ የኢንቨንተሪ ባላንስ በ2020 ኢንቨንተሪስ ምን ያክል ይሆናል ነው የተባለው ስለዚህ ይሄንን ደግሞ ለማግኘት ነው የምናደርገው average age of inventory ተሰጥቶናል አይደል average age of inventory before sale 15 ቀን እንደሚቆይ ተሰጥቶናል ስለዚህ average age of inventory ፎርሙላ ማስታወስ አለብን ማለት ነው average age of inventory ማለት ምን ማለት 365 ሲካፈል ለኢንቨንተሪ ተርኖቨር ማለት ነው ወይም ደግሞ ምን ማድረግ እንችላለን ኢንቨንተሪ ዲቫይድድ ባይ ኮስት ኦፍ ጉድስ ሶልድ ዲቫይድድ ባይ 365 ማድረግ እንችላለን ማለት then cost of goods sold ለማግኘት cost of goods sold 40% of credit sale ነው ተብለናል ስለዚህ 40% of credit sale ስለሆነ 0.4 multiplied by total credit sale 1,168,000 ይሆናል ማለት cost of goods sold ላችን ስለዚህ የaverage age of inventory ፎርሙላን በመጠቀም 15 days inventories divided by cost of goods sold divided by 365 ስለዚህ መጀመሪያ የታችኛውን እናካፍል 1,168,000 ሲካፈል ለ365 ስናደርግ 3,200 እናገኛለን ማለት ነው then criss cross ስናደርግ inventory is equals to 3,200 ሲባዛ በ15 ስንት ይሆናል ማለት ነው 48,000 ይሆናል ማለት ስለዚህ መልሳችን A ይሆናል ማለት ነው the future value of investment would be the lowest when ነው የተጠየቀው ስለዚህ future value of investment lowest የሚሆነው መቼ ነው both compounding period እና interest rate increase ያደርጉ ነው ወይም compounding period increase አድርጎ while interest rate decrease ያደርግ ነው ወይም both compounding period እና interest rate decrease ያደርጉ ነው ወይስ compounding period increased while interest rate is increased ስለዚህ future value የሚቀንሰው መቼ ነው interest rate እና compound rate በማየት future value የሚቀንሰው መቼ ነው
ስለዚህ መልሳችን የሚሆነው ሲ ነው። ለምን ፊውቸር ቫልዩ ማለት ምን ማለት ነው? ፊውቸር ቫልዩ ማለት ምን ማለት? ፊውቸር ቫልዩ ማለት ፕሬዘንት ቫልዩ መልቲፕላይድ ባይ 1 + i the power of n ነው። ይሄ ኮምፓውንዲንግ ፔሪድ የምንለው አይ ኢንተረስት ሬት የምንለው ሁለቱም የሚቀንሱ ከሆነ ኮምፓውንዲንግ ፔሪዱም የሚቀንስ ከሆነ ኢንተረስት ሬቱም የሚቀንስ ከሆነ ባይ ዲፎልት ፊውቸር ቫልዩ ኦፍ ኢንቨስትመንት ምን ያደርጋል? ሬዲዩስድ ያደርጋል ማለት። ስለዚህ ቦዝ ኮምፓውንዲንግ ፔሪድ ኤንድ ኢንተረስት ሬት ኢዝ ዲክሪዝ ምን ይቀንሳል ማለት ነው? ኢን ፊውቸር ቫልዩ ኦፍ ኢንቨስትመንታችንን ይቀንሰዋል ማለት ነው። Okay, next the propositions that the cost of equity is a positive linear functions of the capital structure is called cost of equity ከካፒታል ስትራክቸር ጋር ቀጥተኛ ግንኙነት አለው የሚለው ፕሮፖዚሽን የትኛው ነው? which means ዴት በጣም የተጠቀምን በመጣን ቁጥር በዴት ፋይናንሲንግ እየጨመረን በመጣን ቁጥር ኮስት ኦፍ ኢኩዊቲያችን ዳይሬክትሊ በዛው ልክ እየጨመረ ይሄዳል የሚለው which is proposition የትኛው ነው? the capital asset pricing model ነው? mm approach ሚልነር ኤንድ ሞዲጋሊ 1 ነው ወይስ mm proposition 2 ነው? or efficient market hypothesis ነው? ስለዚህ መልሳችን የሚሆነው ምንድነው? ሲ ነው። ሲ ነው የሚሆነው መልስ። ምክንያቱም ሚልነር ኤንድ ሞዲጋሊስ theories mention two proposition. The first proposition stated that the market value of any firm is independent the amount of debt or equity in capital structure. የፊርሙ ቫልዩ ከኢኩዊቲ እና ከዴት ፋይናንሲንግ ጋር ኢንዲፔንደንት ነው፣ አይገናኝም። ሁለተኛው ደግሞ stated that the cost of equity is directly and incremental to the percentage of debt in a capital structure ይላል። ስለዚህ መልሳችን mm proposition 2 ይሆናል ማለት ነው። question 52 the reason for mm proposition 1 does not hold the presence of corporate taxation is because ስለዚህ mm proposition ስናወራ ታክስ ዊዛውት ታክስ ነው። assume that no tax እያለ ነው የምናወራው እና ለምንድን ነው ይሄ የሚሆነው? ለምንድን ነው ታክስን የካፒታል ስትራክቸር ቲዮሪ ላይ ሚልነር እና ሞዲጋሊ የማያካትቱት? ስለዚህ ምርጫዎች ተሰጥተውናል። ኤ leveraged firms pay less tax compared with identical unleveraged firms. Bondholder require high return compared to the stockholder. Earning per share are no longer relevant with tax. Dividend are no longer with relevant with tax. ስለዚህ ትክክለኛው መልስ የሚሆነው ምንድነው? ኤ ነው። which means identical firm ሆኖ ሊቨሬጅ የሆነ ብድር ያለበትንና ሙሉ ለሙሉ በኢኩዊቲ ፋይናንስ የሆነን ብናወዳደር ሊቨሬጅ ፊርሙ they paid less tax ምክንያቱም debt has a tax advantage ማለት ነው። ታክስ አድቫንቴጅ ስላለው ስለዚህ ሪዝኑ ይሄ ነው፣ ኤ ነው የሚሆነው ማለት። ኦኬ next question 53 Thomas Egg is an old equity firm that has 500 share of stock outstanding and the company is in process of borrowing $8 million at 9% to purchase 200 share of the outstanding stock ማለት። ስለዚህ 500 outstanding የተሸጡ አክሲዮኖች አሉን። ከነዚህ ውስጥ 200 ሺውን ሪፐርቼዝ ማድረግ ፈልገናል። ለዚህም እንዲያግዘን $8 ሚሊዮን በ9% ወለድ ተበድረናል ማለት ነው። 200 ሺህ የራሳችንን አክሲዮን ለመግዛት ማለት። ስለዚህ what is the value of this firm if you ignore the tax? ስለዚህ assume ታክስ የለም ብለን እናስብና the value of the firm ነው የተጠየቅነው ማለት። ስለዚህ መጀመሪያ ምንድነው የምናደርገው? price of the share ነው ዲተርማይን የምናደርገው። 8 ሚሊዮን ብር አውጥተን 200 አክሲዮኖችን ከገዛን የአንዷ ሼር ማርኬት ፕራይሷ ምን ያክለች የሚለውን ይነግረናል። ስለዚህ ያንን በ500 ሺህ ስናባዛው the firm value እናገኛለን ማለት ነው። ስለዚህ value of the per share ለማግኘት 8 ሚሊዮን የተበደርነው 8 ሚሊዮን አይደለ? ለምን የተበደርነው? 200 ሺህ አክሲዮኖቻችንን መልሰን ለመግዛት። ስለዚህ value of per shareአችን ስንት ይሆናል? 40 ይሆናል። ዜን firm value ዲተርማይን ለማድረግ ሼር ኦፍ አውትስታንዲንግ ሼሩን በቫልዩ ኦፍ ፐር ሼሩ ነው የምናባዛው። ስለዚህ 500 ሼር ሲባዛ በ40 ስናደርግ 20 ሚሊዮን ይሆናል። ፊርም ቫልዩአችን 20 ሚሊዮን ይሆናል ማለት ነው። ኦኬ ኔክስት ዩር ፊርም ሃዝ አ ዴብት ቱ ኢኩዊቲ ሬሽዮ 0.75 ነው። ዩር ፕሪታክስ ኮስት ኦፍ ዴታችን ደግሞ 8.5% ነው። ኤንድ ዩር ሪኳየርድ ሪተርን ኦን አሴት ሪኳየርድ ሬት ኦፍ አሴታችን ደግሞ 15% ነው። ስለዚህ what is your cost of equity if we ignore ታክስ ነው። ስለዚህ አሁንም ሚልነርን
ቲዮሪ ነው የምናስታውሰው ኤምኤም አፕሮችን ማለት ነው። ስለዚህ ሪተርን ኦን ኢኩዊቲ ለማግኘት የትኛውን ፎርሙላ መጠቀም አለብን? ኢፍ ዊ ኢግኖር ታክስ ማለት ነው። ስለዚህ የተሰጠን ዴት ቱ ኢኩዊቲ ሬሽዮ ተሰጥቶናል። ቶታል ዴት ዲቫይድድ ባይ ቶታል ኢኩዊቲ 0.75 ይሰጠናል። ኮስት ኦፍ ዴት ፕሪ ታክሳችን 8.5% ነው። ሪተርን ኦን አሴታችን 15% ነው። ስለዚህ የተጠየቅነው ኮስት ኦፍ ኢኩዊቲ ነው። ስለዚህ ኮስት ኦፍ ኢኩዊቲ ዲተርማይን ለማድረግ ሪተርን ኦን ኢኩዊቲ ኢዝ ኢኳልስ ቱ ሪተርን ኦን አሴት ፕላስ ዴት ቱ ኢኩዊቲ ሬሽዮ መልቲፕላይድ ባይ ሪተርን ኦን አሴት ማይነስ ሪተርን ኦን ዴት ማለት ነው። አኮርዲንግ ቱ ዘ ሚልነር ኤንድ ኤምኤም አፕሮች የምንለው ማለት። ስለዚህ ሪተርን ኦን ኢኩዊቲ ዲተርማይን ለማድረግ ሪተርን ኦን አሴታችን 15% ነው። ዴት ቱ ኢኩዊቲያችን 0.75 ነው። ኤንድ ሪተርን ኦን አሴት ማይነስ ዘ ኮስት ኦፍ ዴት ስናደርግ ሪተርን ኦን ኢኩዊቲያችን ምን ያክል ይሆናል ማለት ነው? 19.88% ይሆናል ማለት ነው። አኮርዲንግ ቱ ኤምኤም አፕሮች ማለት ነው። ስለዚህ መልሳችን ዲ ይሆናል ማለት ነው። ኦኬ ኔክስት as a company account payable manager which one of the following credit term are most likely to attract you to take a cash discount? ስለዚህ እነዚህ አይነት የካሽ ዲስካውንት ቢሰጡን የትኛውን እንመርጣለን? ሞር ፕሪፈረብል የምናደርገው ሞር ለኛ የሚጠቅመን የካሽ ዲስካውንተር የትኛው ነው? ስለዚህ ኦልዌይስ ይሄንን በዘነት ጥያቄ በምናገኝበት ጊዜ የዲስካውንት ባላንሱን መጀመሪያ የምናየው ትልቅ ዲስካውንት የሰጠን የትኛው ነው? ቢ እና ዲ 2% ዲስካውንት ሰጥተናል። ስለዚህ ሁለቱን መጀመሪያ እንወስዳለን። ሌላኛው የምናየው ደግሞ ዲስካውንት ፔሪዱን ነው የምናየው። ባይ ዲፎልት እዚህ ጋር ምን ሆነዋል? ሁሉም ተመሳሳይ ስለሆነ ዲስካውንት ፔሪድ ላይ ችግር የለም። ዴን ኔክስት የምናየው ደግሞ ተርሙ ነው፣ ለስንት ጊዜ ይቆያል የሚለውን ነው የምናየው። ስለዚህ የትኛው መምረጥ አለብን ማለት ነው? በዚህ ኬዝ ዲን መምረጥ አለብን። ምክንያቱም 2% ዲስካውንት within 10 days and ለ90 ቀን ማቆየት እንችላለን ማለት። ስለዚህ ለኛ ሞር ፕሪፈረብል ዲስካውንት ተርሙ የዲ ነው የሚሆነው ማለት ነው። ኦኬ ኔክስት ፐርማነንት ሶርስ ኦፍ ፋይናንስ ኢንክሉድ ኦል ኤክሰፕት ከተሰጡን ውስጥ ፐርማነንት ፋይናንስ ያልሆነ የትኛው ነው ነው በሌላ አነቃቂ። ስለዚህ ኮርፖሬት ቦንድ ፐርማነንት ነው፣ ኮመን ስቶክ ፐርማነንት ነው፣ ፕሪፈርድ ስቶክ ፐርማነንት ነው። ኮሜርሻል ፔፐር ግን የምንላቸው ሞስት ኦፍ ዘ ታይም they remain for a short period of time ነው within less than 1 year ነው ኮሜርሻል ፔፐሮች የሚቆዩት ማለት። ስለዚህ ፐርማነንት ሶርስ ኦፍ ፋይናንስ ውስጥ አናካትታቸውም ማለት። ስለዚህ መልሳችን ምን ይሆናል? ቢ ይሆናል ማለት ነው። question number which is 57 if which is okay next question number 57 if economic order quantity 360 ዩኒት ቢሆን order cost are $5 per order ቢሆን and carrying cost 0.2 cents per unit ቢሆን what is the usage in unit ነው የተጠየቅነው ማለት ነው። ምን ማለት ነው? ኢኮኖሚክ ኦርደር ኳንቲቲያችን አንድ ጊዜ ገበያ ስንወጣ የምንገዛው ኳንቲቲ ብዛት 320 ቢሆን አንድ ጊዜ ኦርደር ስናደርግ $5 ለአንዱ ኦርደር $5 ኢንከር የምናደርግ ከሆነ የገዛናቸውን እያንዳንዷን ዩኒት ደግሞ ኬር ለማድረግ ሆልድ ለማድረግ ደግሞ 20 ሳንቲም የምናወጣ ከሆነ በአመት ውስጥ ምን ያክል ዩኒት እንጠቀማለን ማለት ነው ጥያቄው የተጠየቅነው ማለት። ስለዚህ የኢኮኖሚክ ኦርደር ኳንቲቲን ፎርሙላ ማስታወስ አለብን ማለት ነው። የኢኮኖሚክ ኦርደር ኳንቲቲን ፎርሙላ ኢኮኖሚክ ኦርደር ኳንቲቲ ፎርሙላችን ምን ይላል? ኢኮኖሚክ ኦርደር ኳንቲቲ ፎርሙላችን the radical of 2 multiplied by annual usage of the unit multiplied by ordering cost divided by which is carrying or holding cost. then economic order quantity unit ተሰጥቷል 360 ተሰጥቷል። then 2 multiplied by d አሁን የተጠየቅነው d ነው። annual usage of unit ምን ያክል በአመት ዩኒት እንጠቀማለን። then multiplied by ordering cost 5 ነው። then carrying costaችን ደግሞ 20 ሳንቲም ነው። ስለዚህ 2 ሲባዛ በd ሲባዛ በ5 10d ይሆናል። divided by 0.2 ስናደርገው ስንት ይሆናል? 50d ይሆናል ማለት ነው። the square rootን እንዳንረሳው ነው square root አለ። ለዚህን square root ደግሞ ለማጥፋት በሁለቱም ሳይድ ምን እናደርጋለን? square እናደርጋለን። ስለዚህ ቺ square ራዲካልን ታጠፋልናለች ማለት ነው። ስለዚህ ምን ይሆናል ማለት ነው? 360 ስኩዌር ስናደርገው 129600 ይሆናል። ስለዚህ ዲ ለማግኘት ኦቨር 50 ስናደርግ ዲ
the usage of unit for annual ምን ያክል ይሆናል ማለት ነው 2592 መልሳችን B ይሆናል ማለት ነው። Next question number 58 the bird in the hand dividend theory suggests that ነው የተጠየቀው። bird in the hand theory ምንን suggest ያደርጋል? ስለዚህ always the bird in the hand theory በምናስታውስበት ጊዜ በእጃችን የያዝነው ነገር ይበልጣል expected ከምናረጋው ነገር ይሄንን ማስታወሳለን። then high dividend increase stock value high dividend increase stock value because shareholder believed that they can earn high return than the company. B high dividend increase stock values because shareholders are more certain of dividend yield than the potential future gain ይላል። And C high dividend increase stock value because capital market are inefficient and dividend are the only sure way to get money from an equity investment. D high investment decrease stock value because dividend payment take money out of the corporate nets which is retaining ይቀንስብናል and reduce the ability of the corporation to the function effectively. ስለዚህ bird in the hand theory የሚለው always ምንድነው high dividend increase stock value because shareholders ምን ያደርጋሉ? ቅድም እንዳልኳቸው shareholders they more certain dividendን ይመርጣሉ rather than potential future gain ማለት ከካፒታል ጌን ወደፊት ከምናገኘው ልክ በእጃችን ዛሬ ላይ የምናገኛት ዲቪደንድ ሞር ፕሪፈር ያደርጋሉ ሼርሆልደሮች እና ሃይ ዲቪደንድ በተከፈለ ቁጥር ስቶክ ቫልዩ ይጨምራል የሚል ኮንሰፕት ነው ያለው bird in the hand theory መልሳችን ምን ይሆናል B ይሆናል ማለት Okay, next which one of the following is not an example of financial intermediation? ስለዚህ ከተሰጡን ውስጥ financial intermediation ያልሆነው ስለዚህ an internet company issue share by selling shares directly to the buyer. A woman opening a new business borrows fund from her uncle. C. A professor purchased a share directly from a share company. D. A bank extend a mortgage loan to a household. ስለዚህ መልሳችን የሚሆነው by default B ነው የሚሆነው ምክንያቱም a woman opening a new business borrows funds from her uncle it does not be considered as a financial intermediation ማለት መልሳችን B ይሆናል ማለት Okay, next question number which is 60 suppose the exchange rate between the South Sudan pound and the Ethiopian birr is 2.4 South Sudan pound ተብሏል ስለዚህ አንድ የኢትዮጵያን ብር 2.4 የሚሆን የሳውዝ ሱዳን ፓውንድን ያወጣል ተብሏል and while the exchange rate between the US dollar and Ethiopian birr is 0.13 US dollar per Ethiopian birr ስለዚህ አንዷ የኢትዮጵያ ብር ደግሞ 0.13 US ዶላርን ያወጣል ማለት ወይም ደግሞ 13 ሳንቲም of US dollar is equals to 1 ብር ነው ተብሎ ተሰጥቶናል ማለት then what is the exchange rate between the South Sudan pound then the US ዶላር ስለዚህ በሳውዝ ሱዳን ፓውንድ እና በዩኤስ ዶላር መካከል ያለው ኤክስቼንጅ ሬቱ ምን ያክል ይሆናል የተባለው ስለዚህ ይሄንን ለመስራት መጀመሪያ ያላቸውን ሪሌሽንሺፕ በደንብ አይት መቻል አለብን ስለዚህ ኢትዮጵያን ብር ፐር ሳውዝ ሱዳን ፓውንድ ስንት ነው 2.4 ሳውዝ ሱዳን ፓውንድ and ዩኤስ ዶላር ፐር ኢትዮጵያን ብር ደግሞ ስናይ አንዷ ብር 0.13 ዩኤስ ዶላር ሳንቲም ነች ስለዚህ በሁለቱ መካከል ያለው ሪሌሽን በሳውዝ ሱዳን ፓውንድ እና በዩኤስ ዶላር መካከል ያለው ሪሌሽንሺፕ ለማግኘት ይሄንን መጠቀም እንችላለን the South Sudan pound divided by በዩኤስ ይሄ ምን ይሰጠናል 18.6 ይሰጠናል ስለዚህ አንዱ የአሜሪካ ዶላር 18.6 the South Sudan pound ይሆናል ማለት ነው ወይም ደግሞ ምን ማድረግ እንችላለን በዚህ መልክ መስራት እንችላለን the South Sudan pound into ኢትዮጵያን ብር ተሰጥቶናል 2.4 የሚሆነው የሳውዝ ሱዳን ብር ከአንድ ብር ጋር እኩል then አንድ ብር ደግሞ ከስንት ዶላር ጋር እኩል ነው ከ13 ሳንቲም ጋር እኩል ነው ስለዚህ በዚህ መልክ መስራት እንችላለን 13.64 ይሆናል ማለት ስለዚህ መልሳችን A ይሆናል 1 US dollar is equals to
18.46 ሳውዝ ሱዳን ፓውንድ ወይም ደግሞ 18.46 ሳውዝ ሱዳን ከ1 ዶላር ጋር እኩል ነው ማለት ነው። ኦኬ ኔክስት at 12% of interest compound quarterly for 5 years, what is the interest rate and the numbers of period that will be computed before the present value or the future value table can be used ነው። ስለዚህ ኢንተረስት ሬቱ 12% ከሆነ ኮምፓውንድ የሚያደርገው ኳርተርሊ ከሆነና ለ5 ዓመት የሚቆይ ከሆነ ኢንተረስት ሬቱ at each compounding period ምን ያክል ይሆናል፣ numbers of compounding period ደግሞ ምን ያክል ይሆናል የተባለው። ስለዚህ በእንደዚህ ጊዜ ምን ነው የምናደርገው? ኦልዌይስ ስለ ኮምፓውንዲንግ በምናወራበት ጊዜ ኢንተረስቱን ኮምፓውንድ ለኮምፓውንዲንግ ፔሪድ ማካፈል አለው። ስለዚህ ኳርተርሊ ስለምን በአመት ኢንተረስቱ አኑዋል ስለሆነ በአመት 4 ኳርተር ስላለን 12 ሲካፈል ለ4 እናደርጋለን። ስለዚህ ስንት እናገኛለን? 3 እናገኛለን። then numbers of year ደግሞ 5 አመት ነው ተብሏል። ነገር ግን በ5 አመት ውስጥ 4 ኳርተሮች አሉ። ስለዚህ ስንት ይሆናል ማለት ነው? 20 ይሆናል ማለት 20 ነው። ስለዚህ ኢንተረስት on each quarter 3 ይሆናል። numbers of compounding period ደግሞ 20 ይሆናል ማለት። ስለዚህ መልሳችን ምን ይሆናል? ሲ ይሆናል ማለት ነው። ሲ ይሆናል መልሳችን። Okay, next, the Ethiopian Commodity Exchange is a dash exchange rate established in Addis Ababa. So the Ethiopian Commodity Exchange አለን የተለያዩ የግብርና ምርቶችን ኤክስቼንጅ የምናደርግበት አዲስ አበባ ላይ ተቋቋመ። ምን አይነት ሬት ይጠቀማሉ? ስለዚህ ፎርዋርድ ሬት ነው፣ ስፖት ሬት ነው፣ ዴሪቬቲቭ ሬት ነው፣ ፎሬክስ ሬት ነው። ስለዚህ ባይ ዲፎልት ምን ይሆናል? ስፖት ሬት ይሆናል። ስፖት ሬት ፎርዋርድም አይሆንም፣ ዴሪቬቲቭም አይሆንም፣ ፎሬክስም አይሆንም። ለምን? ስፖት ሬት ስንል ምን ማለት ነው? Spot rate is the price of the commodity being traded immediately on the spot ነው, which means ባየሩና ሻጩ ሲስማሙ እጅ ለእጅ ሲጨባበጡ የተስማሙበት ዋጋ ነው የኮሞዲቲ ዋጋ የሚሆነው ማለት። ስለዚህ spot rate የምንለው the price for the commodity being traded immediately ስለሚል ማለት። Okay, next, financial instruments are dash for a person who buys them but dash for the individual or the firms issue them። ስለዚህ ፋይናንሻል ኢንስትሩመንት ለገዢው ምንድነው ለሚሸጠው ምንድነው ነው የተባለው። ስለዚህ ለሚገዛው ሰው ኦልዌይስ አሴት ነው ፋይናንሻል ኢንስትሩመንት። ቦንድ ሊሆን ይችላል፣ ሰርቲፊኬት ኦፍ ዲፖዚት ሊሆን ይችላል፣ አክሲዮን ሊሆን ይችላል። it can be considered as the financial instrument. So we can say that these are an asset for a buyer, but it can be liability for the issuer ማለት ለኢሹሩ ደግሞ ሊያቢሊቲ ነው የሚሆነው። ስለዚህ መልሳችን ሲ አሴት ኤንድ ሊያቢሊቲ ይሆናል ማለት ነው። ኦኬ ኔክስት which one of the following is not a function of financial system? ስለዚህ የፋይናንሻል ሲስተም ፋንክሽን ያልሆነውን የተጠየቀው። so a it provide convenient mode of payment, b it reduce a borrowing capacity of the firm, c it help in transferring of risk to other, D it help the government in influencing the macroeconomic variable. ስለዚህ ከነዚህ ውስጥ ፋይናንሻል ሲስተም ፋንክሽን ያልሆነው ስንል ቢ ይሆናል መልሳችን። ለምን? it reduce the borrowing capacity of the firm ይላል። no, it enhancing the borrowing capacity of the firms አይደል? ፋይናንሻል ሲስተማችን በጣም እያደገ በመጣ ቁጥር የፊርም ቦሮዊንግ ካፓሲቲ እየጨመረ ይሄዳል እንጂ ሊቀንስ አይችልም ማለት ነው። ሌሎቹ ትክክል ናቸው። the functions of financial system ናቸው። ስለዚህ መልሳችን ቢ ይሆናል። okay, next, an investor is aware of a tax-free security that offer yield 5.6%. ስለዚህ tax-free security tax-free security ነው። ስለዚህ ምን ያክል ሪተርን አለው? 5.6% አለው። and the investor is in 30% tax bracket, which means ይሄ ኢንቨስተር የሚከፍለው የታክስ መጠን 30% ነው ከሚያገኘው ሪተርን ላይ። ታክስ ብራኬቱ 30% ነው። and what is the equivalence of before tax yield necessary to match after tax yield of the tax exempted security ነው። ስለዚህ ቢፎር ታክስ ይልዱ ምን ያክል ይሆናል? ፍሪ ታክስ ሴኩሪቲ ይልዱ ተሰጥቶናል፣ ወይም አፍተር ታክስ ሴኩሪቲ ይልድ ብለን ኮንሲደር ማድረግ እንችላለን። 5.6% ነው። ስለዚህ ቢፎር ታክስ ይልዱ ወይም ፐርሰንቱ ምን ያክል ይሆናል የተባለው። ስለዚህ ይሄን ለመስራት ምን እንደምናደርገው አፍተር ታክስ ይልድ ማለት
ፕሪ ኦር ቢፎር ታክስ ይልድ መልቲፕላይድ ባይ 1 ማይነስ ታክስ ሬት ነው አይደል? ስለዚህ አፍተር ታክስ ይልድ ወይም ደግሞ ፍሪ ታክስ ከታክስ በኋላ የምናገኘው የመጨረሻ ይልድ 5.6% አለ። ፕሪ ታክስ ኦር ቢፎር ታክስን አናውቅም። ወይም 1 ማይነስ ታክስ እናደርጋለን። ታክስ ስንት ነው? ታክስ ፕራክቲክ ኦፍ ዘ ፊርም 30% ነው። ስለዚህ 30% እንወስዳለን ማለት ነው። ስለዚህ ፕሪ ታክስ ይልዱን ለማግኘት ኦቨር 1 ማይነስ 0.3 ኦቨር 1 ማይነስ 0.3 ስናደርግ ፕሪ ታክስ ይልዱ 0.05 ወይም ደግሞ 5.6% ሲካፈል ለ7% ይሆናል ማለት ነው። ስለዚህ ቢፎር ታክስ ይልድ ኦፍ ዘ ሴኩሪቲ ምን ያክል ይሆናል ማለት ነው? 8% ይሆናል ማለት ነው። ስለዚህ መልሳችን ሲ ይሆናል ማለት ነው። ኦኬ ኔክስት ፓርት 3 ታክሴሽን ኢን ፐብሊክ ሴክተር አካውንቲንግ ጋር የሚገናኙ ጥያቄዎችን ነው የምናየው። ኔክስት እነዚህን ይዤላችሁ እመጣለሁ። እስከዛው ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳይረሳ።